እንዴት ነው ከነብዩ ሰለላሁ ዐለይሂ ወሰለም መሐባ ጋር በመንገዲ ቁራኛ ለሚለውን ነገር ነው ለማሳየት የተፈለገው ዋናነት ያለ ማጋነን ወደ 15 ማስተር አውጥቻለሁ። የሆነ ጅብ አምርጦ በሚሮጥ ሰዓት አሊ የሮጠውን ሩጫ መቼም መረስ ነው። ከዛ በተጨማሪ ግን በደንብ ለፍተው እንደመጡ እንትናቸው ገጽታቸው መናገር ይችል ነበረ። ሐረር ያው ጥንታዊ ከተማ ናት። ከእስልምና ጋር ያላት ቁርኝነት በጣም የጠበቀ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማዲ ፈዋር ሸምሱ ነኝ። ወዶሃለሁ የተሰኘው አዲሱ የአሚር ሁሴን ነሽዳ ላይ በስክሪፕት ዳይሬክተርነት ተሳትፌያለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሁዲን ሁሴን ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አሊ መሐመድ አሊፍ ይባላለሁ። አርክቴክትና የቪዲዮ ኤዲተር ነኝ። እዚህ ስራ ላይ በአርት ዳይሬክተርና ቪዲዮ ኤዲት በማድረግ ተሳትፌያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ሰይድ መሐመድ ይባላለሁ። የሚናራ ፕሮዳክሽን መስራችና ባለቤት ነኝ። ወዶሃለሁ ስራ ላይ ደግሞ በዳይሬክተርና በሲኒማቶግራፈርነት ተሳትፌያለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ስሜ መሐመድ ረፊ ይባላለሁ። የነሽዳ አቀናባሪ ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀቢብ ሁሴን ይባላለሁ። የአሚር ሁሴን ታላቅ ወንድም ነኝ። እንዲሁም በተጨማሪ አሚር ሁሴን በተመለከተ ማንኛውም ነገር ማኔጅ ማድረግለት እኔ ነኝ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ስሜ ሙነሽዲ ኢማጅ ዘከሪያ ከአልወኪል ዩቲዩብ ቻናል እንዲሁም የዚህ ተወዳጅ ነሽዳ የሎኬሽን ማኔጀር እና የአድረኛ ግጥም ጸሐፊ። ከአሚር ጋር እንደ ስራ ብቻ ሳይሆን እንደ ወንድም እንደ ቤተሰብ ነው አብረን የምንሰራው። በብዙ ህይወት ላይም አብረን ያለ ነው ከአሚር ከስለሀዲን ጋር እና ስራዎቻችን ላይ የኔም ስራ ላይ የእነሱም ስራ ላይ ተቀምጠን እንነጋገርባቸዋለን። ከመለቀቃቸው በፊት ከመሰራታቸው በፊት ከኦዲዮ ጀምሮ እስከ ክሊፕ ድረስ ሂደቱን ቁጭ ብለን እንነጋገርበታለን። ምክንያቱም አሁን የኔ ስራም የእነሱ ስራ ነው፣ የእነሱም ስራ ልክ እንደኔ ስራ ስለሆነ ያገባኛል ብለን ስለምናስብ አብረን ስለምንሰራ እና እያንዳንዱ ነገር ተነጋግረን ነው የምንሰራው እንደ ቤተሰብ። ስለዛ ያው የኔ ስራ በሉት። ወዶሃለሁ የተሰኘውን ስራ ከመሰረት ከመጀመሪያ ጀምሮ ሲጠነሰስ ስራው አብሬ ነበርኩ። እንደ ክሩ ከስቱዲዮ ጀምሮ እያንዳንዱ ነገር ላይ አብሬ ነበርኩኝ። ብዙ ተለፍቶበታል። በመንዙማ ኢንዱስትሪ የተሻለ ነገር የሆነ አንድ ስቴፕ ከፍ ያለ ነገር ለማምጣት በሚል ትንሽ ተለፍቶበታል። ብዙ ጊዜ የሚወሰደ ነው። ጥሩ ስራም ነበረ። ያው ከአሚር ጋር ከቪዲዮ ስራ ላይ ብቻ ሳይሆን ከቀረጻ ጀምሮ አንድ ላይ ነው የምንሰራ ያለ ነው። እንደ ፋሚሊም እንደ ወንድምም አብረን በመሆን ነው ከክሊፕ መጀመሪያ እስከ መጨረሻ ድረስ ያለውን የምንሰራው። ያው እንደዛ ነው። ከአሚር ጋር እንደ ስራ ሳይሆን ጀስት እንደ ጓደኛ እንደ ወንድም ሆነን ነው ብዙ ስራዎችን አብረን የሚሰራ ነው። ጀስት እንደ ስራም አስበህ አይደለም የምትሰራው፣ በጣም ኢንጆይ እያደረግን ሞር ይሄ ወንድማማችነቱ ጎልቶ ይታያል ስራ ላይ። ጀስት እንደ ስራም አስበህ ነው አናቅ እንጂ እያደረግን ነው ስራው የምንሰራው። እንግዲህ ከአሚር ጋር ስንሰራ በጣም በጥሩ መከባበር እና ጥሩ መንፈስ ነው የምንሰራው። እሱ የሚያመጣውን ሀሳብ እየተቀበልኩኝ እኔንም እየሰማኝ ቆንጆ ቆንጆ ሀሳቦችን እያፈለቅን ነሽዳው የጀመርነውን ሳምፕል በሚያድግበት ደረጃ ከቀን ወደ ቀን አዳዲስ ሀሳቦችን በመገንባት ጥሩ ጥሩ አሬንጅመንቶችን በመስራት ቆንጆ ስራ ነው የሰራ ነው።
በጣም ጥሩ የሆነ ግንኙነት እንዳለን ይሄ አሁን ይሄ አዲስ ነሽዳ ወደኋላ የተሰኘው አዲስ የሆነ ነገር እንዲመጣ ስለፈለግን እንደ ነሽዳም ከዚህ በኋላ የተለያየ ሐሳቦች ስለነበሩን ትልልቅ ስራዎች የሚመስራት ከድምጽ ጥራትም ከግጥምም ከፋይናንሻልም ከሐሳብም ከቪዲዮ ሐሳብም የተሻለ ነገር ከዚህ በፊት ከሚሰሩ ስራዎች ትልቅ ነገር ይዞ ለመምጣት አንድ ርምጃ ብለን ያሰብነው ስራ ስለሆነ እያንዳንዱ ነገር ተጠንቅቀን ስለሆነ እየሰራን የነበረው አራት ወር እንደዛ ጊዜ ፈጅቷል። ብዙ የተለፋበትም ነው። አሚር ኦዲዮን ለመስራት ምን ያህል እንትን ሲል እንደነበረ አቃለው ቅርብም ስለነበርኩኝ ነሽዳው ሲሰራ በሀደረኛ ቋንቋና በአማርኛ ቋንቋ አንድ ላይ ተደርጎ የተሰራ ነሽዳ ነው እና ሐረር እጅግ በጣም ጥንታዊ ከተማም ከመሆኗ ጋር ከእስልምና ጋር እጅግ በጣም የተጠበቀ ቁርኝት እና ታሪክ ስላላቸው እስልምናንና ሐረርን ከታሪካዊነቷም ከእስልምና ጋር ካላቸው አታችመንት ጋር እሱን ነገር ለማሳየት ነው የተፈለገው። ይሄ የማህበረሰቡን ፍቅር አንድነቱን እንዴት ነው ከነብዩ ሰለላሁ ዐለይሂ ወሰለም መሐባ ጋር በመንገድ ቁራኛ ለሚለውን ነገር ነው ለማሳየት የተፈለገው ዋናነት እና ያንን ትክረት አድርገን በተቻለ መጠን ሐረር ላይ ያሉትን ነገሮች ቅርጹንም ከእስልምና ጋር ያለው መስጂዶች ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ለአስሐመተ ነጃሺ ላኩት የነ ብዙ ቅርሶችን ለማሳየት ተሞክሯል። ሐረር ላይ ያለውን ከማህበረሰቡ ጋር ያለውን ነገር ለማሳየት ተሞክሯል። ብቻ ያንን ነገር ለማሳየት ነው ሐሳቡን የተጻፈው። በእርግጥ አብዛኛው ስራ ላይ ተሳትፍ ያለው የክሊፕ ቀረጻ በሄዱበት ጊዜ ከወንድሜ ፎአድ ጋር በመሆን እዚህ የእህቱ ሰርግ ስለነበር አብረን እዚህ አንዳንድ ነገሮች እያስተካከልን ስለነበር አልተገኘሁም። ነገር ግን በመንፈስ እዛ ቦታ ነበርኩኝ። እያንዳንዱ ነገር እያንዳንዱ ሲሆኑ የነበሩት ነገሮች በጠቅላላ ደውዬም በብዙ ነገሮች ቼክ እያደረግን አብረን እንደነበረ ሰው ሆነን ነው ያሳለፍነው። ሐረር ላይ የነበረ ቻሌንጆች ነበሩ። የተቀበሏቸው የሐረር ህዝብ እውነትም ፍቅር እንደሆነ እኛ በደንብ ማየት ችለናል። ከዛ በተጨማሪ ግን በደንብ ለፍቶ እንደመጡ እንትናቸው ገጽታቸው መናገር ይችል ነበረ። ጠቁሮ ብዙ ነገሮች እንትን ብለው የነበረው ነገር ቀንና ምሽት ሳይበግራቸው ነበር የሰሩት፣ ፀሐይም ምንም ነገር ሳይሉ እና የነበረውን ክሩ በአጠቃላይ ከሚናራ ፕሮዳክሽን ጀምሮ ሁሉንም ራሱ አሚረንም ፎአድ ሁሉንም የነበረውን በአጠቃላይ እኔም በግሌ ማመስገን እፈልጋለሁ። በደንብ እንደ ወንድም ስለተለፋበት እንደ አንድ ሆኖ በመሰራቱም ነው እዚህ ደረጃ ላይ ደርሶ እንደዚህ እንዲያምር ሆኖ ብቁ የሆነውና ባይሆን ያው ከክሊፑ ደግሞ ሲመለሱ ኤዲቲንጉ ላይ እያንዳንዷን ቀን አብረን ነበርን ስንሰራ የነበረውና በጣም ተለፍቶበት ከዚህ በፊት ከማቀው አሊ አብረን እንደ ቤተሰብም ስለሆነ አብረን ሆነን ስለምንሰራ በጣም ቀን በቀን እያንዳንዷን ሰዓቶች ደቂቃዎች እየለፋ እያሰበ አዲስ ነገሮችን ለማምጣት ብዙ ነገሮችን እያየ አይቻለሁ። ያን ድካሞችን አይቻለሁ በደንብ እስኪታመም ድረስ። አሞት እንኳን መስራት አላቆምም ነበርና ያንን ልፋት የተለፋበት ነገር መቼም ወጥቶ ደግሞ ሲያምርና ውጤቱ ሲታይ የበለጠ ያ ነው ደስ የሚለውና ቆንጆ ነበር። ወደኋላው የተሰኘው ስራ ከቀረጻ ጀምሮ ነበርኩኝ እኔ። ኦልሞስት ሳምንት የፈጀ ምናምን ስራ ነበረ ቀረጻው ላይ። እዛም በነበርንበት ጊዜ ደስ የሚል ጊዜም ነበረን፣ በዛውም ልክ ደግሞ በጣም አድካሚ ነበረ ቀረጻ ላይ። ያው እዛ በነበርንበት ሰዓት ላይ ከናሚር ጋም ከሚነራ ፕሮዳክሽን ካሜራማኖች ጋም በጣም ፋሚሊየር ሆነን ነበረ። አድካሚነቱ ደግሞ ቀረጻ ላይ ጠዋት እንወጣለን እስከ ማታ ድረስ ነበረ ስንቀርጽ የነበረው። ያው በዛው ፀሐይም አለ በዛ ላይ ሙቀት አለ እና ብቻ አድካሚ ነበር በጣም።
እሺ ይሄ ስራ በጣም እስከዛሬ ከሰራናችሁ በጣም አድካሚ ስራ የሚባል ነው። ካሜራም ጋር ከሰራናችሁ ስራዎች በጣም አድካሚ ስራ ይሄ ነው። የመጀመሪያው ቻሌንጅ ከሀገር ወጥተህ መስራት ነው። ከሀገር ውጭ ሲሆን እና ሀገር ውስጥ ሲሆን በጣም ልዩነት አለው ስራ። ከሀገር ውስጥ ወጣ ብዙ ነገር ቻሌንጅ ያደርግሃል፣ ግን ያን ነገር እንዳይሰማን ያደረጉን የሀረር ህዝቦች አሉ። በጣም እነሱ ማመስገን እንፈልጋለን። በብዙ ነገር ሲተባበሩ ነበረ። ሌላው ሲቀጥል እንድቀረጻ ለአንድ ታይሚንግ ለመጠበቅ ወይ ሌሊት ተነስተን ነው ማታ ምሽተን ምናምን መስራት ነበረብን። ያ በጣም ቻሌንጅ ነበረው። ጠዋት ተነስተን ትንሽ ታይም ነው የምንተኘው። ኦልሬዲ ተከታታይ ቀናቶች በዛ ቻሌንጅ ውስጥ አብረን ስናሳልፍ ነበር። በጣም አድካሚ ነበር። ኦኬ፣ እንግዲህ ስራው ኦልሞስት ወደ 3 ወር ምናምን ይሆናል። የመጀመሪያ በሳምፕል ደረጃ ከቅዳና ጀምሮ ከዛ በኋላ እሱም ሀደርኛውን ግጥም የአማርኛውን ግጥም እስኪጨርስ ውስጥ ለእኔ ነው የተው ማለት ይቻላል። ከዛ በኋላ እኔ በጣም በተደጋጋሚ እየሰማውኝ ብዙ ነገር የሚስተካከል ነገር እያስተካከልኩኝ እስካሁን በነሽዳው ኢንዱስትሪ ያልተሞከሩ ላይቭ ኢንስትሩመንት ለማስገባት ሞክረናል። እንግዲህ በጣም እኔ ከሰራኋቸው ነሽዳዎች በጣም ቻሌንጅ ያደረገኝና በጣም ኢንስፓየርድ የሆንኩበት ስራ ነው። እንግዲህ እውነት ለመናገር ይወደዋሉ። ከሳምፕል ካወጣሁኝ ጀምሮ በጣም ብዙ ጊዜ ነው የምሰማው። ማስተሩ ራሱ ወደ ያለማጋነን ወደ 15 ማስተር አውጥቻለሁ፣ ግን ያወጣሁትን ማስተር ለሱ አልልክለትም። ምክንያቱም እኔ ያመንኩበት ነው ለሱ መልክለት። ስራውን ከመውደድ የተነሳ በጣም ብዙ ጊዜ ነው የምሰማው እና ወደ 15 የሚሆን ማስተር አውጥቻለሁ። እንግዲህ በጣም ነው የወደድኩት ስራውን። ይህንን ይመስላል። ይህን ስራ እንዴት ተሰራ ለሚለው ጥያቄ በዚህ አጭር ደቂቃ መግለጽ በእውነት ይከብዳል። በጣም ትልቅ ስራ ነው በእውነቱ። በጣም ብዙ ያልተለመዱ ነገሮች በነሽዳና በመንዝሙ ኢንዱስትሪ የተካተቱበት ነው። እኛ ለጀነራል ኦብጀክቲቭ የተነሳ ነው ምንድን ነው ኢስላም በሀረር አካባቢ እና በምስራቁ አካባቢ እንዴት ይንጸባረቃል እስልምና እና የረሱል ሰለም ውዴታ ምን ይመስላል የሚለውን ማሳየት አንጻር እና ብዙ ስፔሲፊኬሽኖች ደግሞ ስፔሲፊክ ኦብጀክቲቮች አሉ። ከካሜራ አንጻር ራሱ ከብዙ አንግል ከብዙ ዳይሜንሽን ሽቶች የተወሰዱበት ብዙ ፉቴጆች የተወሰዱበት ነው። በእውነቱ ይታወቃል ሀረር ምን ያህል ሂስቶሪካል ፕሌስ እንደሆነ። እንደውም አንዳንድ ባለሙያዎች እንደሚናገሩት ከሆነ አራተኛው ቅዱስ የእስላም ስፍራ ብለው የሚሉት ምክንያቱም ብዙ መስጂዶች ብዙ ኢስላሚክ ሂስቶሪ ስላለ ከመካ ከመዲና ከቤተል መቅዲስ ቀጥሎ ማለት ነው። እና ከዛ አንጻር ብዙ ሂስቶሪካል ቦታዎች ስላሉ ያን ሁሉ ለማሳየት ብዙ ነገር የተሰራበት እና ለአሁኑ ጀኔሬሽን ደግሞ ጥያቄ እንዲጭርበት እና ፈርዘር በዛ ነገር ላይ ኢንቨስቲጌት እንዲያደርግ ደግሞ ለፊውቸር ጀኔሬሽን ደግሞ ፊውቸር ለሚሰሩ ደግሞ ፔቭድ ዘ ወይ መንገድ ጠራጊ እንዲሆን በማሰብ ነው። ብቻ ብዙ ማለት ይቻላል፣ ግን በዚህ ቻቸር ጊዜ ምን ማለት ስለማይቻል ተመልከቱትና የራሳችሁን ጀጅመንት ውሰዱ ነው ማለት እንፈልገው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስራውን በተመለከተ ወላሂ እጅጉን የተደከመበትና ብዙ ዋጋ የተከፈለበት የእውነት ለመናገር ሙነሺድ አሚር ሁሴን ለተመልካቾቹ ምን ያህል አክብሮት እንዳለው ያሳየበትና ሙሉ አባላት በዚህ ስራ ላይ ያለ አንዳች ስስት የተሳተፉበት ሲሆን ፍቅር የሆነው የሀረር ህዝብም ቀና ትብብሩን በማሳየት የእውነትም ለዚህ ስራ ጥንታዊቷን የአው አባዲር ሀረርን በመምረጣችን እንድንኮራ አድርጎናል። በተጨማሪም ስራው ተጀምሮ እስኪያልቅ የምግብ ስፖንሰር በመሆን ታላቅ እገዛ ሲያደርጉልን ለቆዩት የሀርላ ሆቴል ባለቤት አቶ ረቂብና እንዲሁም ባለቤታቸው ወይዘሮ ሃናንን እጅግ አድርገን ለማመስገን ወዳለን። ነሽዳውን ተጋበዙልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ከገጠሙን ነገሮች ውስጥ ማስታወሰው ስንመለስ ባቡር ውስጥ የነበረን ገጠመኝ ነበረ። ትንሽ አዝናኝም አበሳጭም ቆይታ ነበረ። ለረጅም ሰዓት ባቡር ተቋርጦብን ነበር መሀል መንገድ ላይ መሀል በረሃ ላይ። በጣም ቻ ማረሰብ
በውስጥ አሱም ማስተዋወሰው ገጠመኝ ባቡሩ ረጅም ሰዓት ቆመን ነበር ስንመለስ ኦሬዲ ወደ 8 ሰዓት ይሆናል በዛ ታይም ቆመን ብዙ ቤተሰብ ወንድሞቻችን ሲጨነቁ ነበርና በአጋጣሚ ሰላሃዲን ደውሉ አረብ የሆነ እንደምንም ብራቹ አውጡን ስንል አሊ በኤዲቲንግ ያወጣቸው ያለውን ነገር አረሰው ምን ማለት ደግሞ ሀረር ላይ የሚታወቀው ያው ጅብ ማብላት እሱን ቀረጻ ላይ ነበር አካተን ነበር አጋጣሚ እሱ በሚቀርጽበት ሰዓት የሆነ ጅብ አምርጦ በሚሮጥ ሰዓት አሊ የሮጠውን ሩጫ መቼም አረሰው ያው ወደኋላ የተሰኘው ነሽዳ ሲዘጋጅ ባይዲያም ደረጃ መጀመሪያ ዜማውን እኔ ነው የሰራሁት ዜማውን ክሬትም ሳርግ አራት ወር አምስት ወር የቆየ ስራ ነው ያው ባይዲያም ደረጃ ከወንድሞቼ ከሰልሃዲን ፈዋድ ጋር በደንብ ባይዲያ ደረጃ ወርተንበት ያዘጋጀሁት ያው ከወንድም መሐመድ ራጁ ጋር በመሆን በደንብ ጥንቅቅ አድርገን ያዘጋጀነው ስራ ነው በደንብ አቆይተን በነገራችን ላይ ይሄ ወደኋላ ስራ እየሰራው በመሃል አንድ ሁለት ስራዎችን ለቅቅ ያለው በደንብ ቆይተንበታል ለማለት ነውና በደንብ ታሽቶ የተዘጋጀ ስራ ነው እና ይሄን ይመስላል በግጥምም ሂክማ ሙራድ ወንጆ አርጋ አዘጋጅቷለች እና ያው በደንብ ሁሉም ያለውን አውጥቶ እንትን ያደረገበት ስራ ነው ይሄ ስራ ከሌላው ስራ ለየት የሚያደርገው ምንድነው አንደኛ ከአይዲያ ጀምሮ ለየት ያደርገዋል የሰጠሁት ጊዜም ኮስቱም የተሰጠው ጊዜና ኮስቱም በጣም ብዙ ኮስት የወጣበት ስራ ነው በፊት ስራዎቼ ወጣም ያደርገው ምንድነው ከጅማሩ ሁለተኛ ታሪካዊ ስራ ነው ሁለት ደግሞ ከተለመደው አሰራር ትንሽ ወጣ ባለ መልኩ እና በደንብ እያንዳንዷን ዲቴል ፎከስ አድርገን ለእያንዳንዷ ነገር ዋጋ እንትን ብለን የሰራ ነው ስራ ነው ያው በባለሙያም ደረጃ ከስቱዲዮ ጀምሮ መሐመድ ራጁ ከካሜራ ባለሙያዎች ሚናራ ፕሮዳክሽን ከስክሪፕት ዳይሬክተር ማዲ ፉአድ ሸምሱ ነው ኤዲተር አሊ አሊፍ ነው ያው ሎኬሽን ማናጀር ኢማጅ ዘከሪያ ሙንሽድ ኢማጅ ዘከሪያ ነው ያው ይሄን ስራ ለማቆየት የፈለኩት አንደኛ ታሪካዊ ስራ ነው ፕላስ ደግሞ ምንድነው ከነሽዳው ማንጻር ሀረር ያው ጥንታዊ ከተማናት ከስልምና ጋር ያላት ቁርኝነት በጣም የጠበቀ ነው ሀረር ከስልምና ጋር ያላት ነገር በትንሹ ለመግለጽ ሞክረናል ታሪኮቿን ሶሻል ላይፏ ምን ይመስላል ማህበረሰቡ የሚለውን ነገር ለመግለጽ ሞክረናል ከብዙ አንግል አስበን ነው እንትን ያደረግነውና በደንብ ጊዜ ይፈልጋል እንደነ ስራዎች በደንብ ጊዜ ይፈልጋሉ ያው እኛም የቻልነውን አቅም እንደመጀመሪያ ቆንጆ አርገን ለመግለጽ ሞክረናል ይሄን ስራ ወጣ ብለን ለመስራት ነበር እንደውም ያሰብነው መጀመሪያ ላይ ከዛ በኋላ ነገራቶችን በሹራ እንትን ብለን ነው በሂደት ሀረር ላይ ለምን ሰራውም ታሪኩም ሁኔታውም የገጠመ እንዲሆን እና እንደዛ አዘጋጅተን ነው ቆንጆ እንትን ልፋት ተደርጎበታል ያ ሀረር ላይ ለአምስት ቀን ከሚናራ ፕሮዳክሽን ጋር ሀረር ላይ ለአምስት ቀን ጥንቅቅ አድርገው ደከመኝ ሰለቸኝ ሳይሉ በወንድም በፍቅር በቃ ቆንጆ ፋሚሊ እንትን ብለን ተዋደን ተከባብረን የሰራነው ስራ ነው ቆንጆ ስራ ነው ፕላስ ደግሞ በኤዲቲንጉ አሊፍ ቲንክ አምስት ቀን አንድ ሳምንት ፈጅቶበታል ይህ ስራ አንድ ላይ ነው እንትን ያልነው በጣም የተደከመበት ስራ ነው በስክሪፕት ዳይሬክተር ፉአድ ነው ጥንቅቅ አድርጎ የጻፈው ማዲ ፉአድ ሸምሱ በግጥምም ሂክማ ሙራድ ወንጆ አርጋ አዘጋጅተዋለች ያው ሎኬሽን ማናጀር ደግሞ ኢማጅ ዘከሪያ ነው ሙንሽድ ኢማጅ ዘከሪያ በጣም ከልብ ላመሰግናቸው እወዳለሁ ለምን እያንዳንዷ ታይም ላይ እያንዳንዷ ሰዓት ላይ ከጎናችን ነበር
እና በዚህ አጋጣሚ በጣም አመሰግናለሁ። ሙላ ያሐረር ህዝብ ከትራፊክ ከህግ አካል አንስተው ከተማሪዎች ከትላልቅ ሰዎች ከአዋቂዎች እስከ ተማሪዎች በቃ ሙሉ ማህበረሰብን ያዘለ ያቀፈ ስራ ነው የተሰራውና ሙሉ ያሐረርን ህዝብ ከልብ ከልብ ለሰጣችሁ ፍቅርና ክብሮት ከልብ አመሰግናለሁ። ያው በዚህ አጋጣሚ ማናጀሬንም ሀቢብ ሁሴን ከልብ አመሰግናለሁ። እያንዳንዱን ነገር ሲለኝ የነበረው እሱ ነው። በዚህ ስራ ላይ ለተሳተፉት በፕላቲኒየም ደረጃ ለተሳተፉት ስፖንሰሮች ከልብ አመሰግናለሁ። ከአዲስኮ አጠቃላይ ሆስፒታልና ኢትዮ ሳዳት አረቢያ ሚሊስ ከልብ እናመሰግናለን። ሀረር ላይ መተን ደግሞ ለሰጡ መስተንግዶ ሀርላ ሆቴልን ከልብ እናመሰግናለን። ብቻ ብዙ ነው ታይሙም ስለማይበቃ ከላይ ነካነካ አድርጌው ነው እንትን ያልኩት። በሀደርኛ ግጥም ትራንስሌትም ኢማጅ ዘከሪያ አለ እና ያው ስራው እንዳያችሁት በጣም የተለፋበት ስራ ነው። በዚህ አጋጣሚ በዚህ ስራ ላይ ለተሳተፋችሁ ባለሙያዎች በአጠቃላይ ከስቱዲዮ ጀምሮ ከግጥም ጀምሮ ከስክሪፕት ዳይ በአጠቃላይ በዚህ ስራ ላይ የተሳተፋችሁ ባለሙያዎች በአጠቃላይ እንደየሙያችሁ ከልብ ላመሰግን እወዳለሁ። የሀረር ህዝብንም ከልብ አመሰግናለሁ እና ኢንሻአላህ ቆንጆ ስራ ነው ብዬ አስባለሁ። ኢንሻአላህ ይሄ ቆንጆ ጅማሮ ነው፣ ወደፊት በደንብ እንሰራለን ብዬ ተስፋ አደርጋለሁ። ለአላህ ይወዳቸዋለሁ። አመሰግናለሁ። ከነሽዶ ፓርት ሁሉንም ወደዋል፣ ግን እንደ መግቢያ እንትን ያልኩትን ጋብዟችሁ እንደትኸቤነ እንተገለፍኩዋ ረሱላላህ እንደትኸቤ ሚን ሙሉ ኸንኩአን ሓቢባላህ ውደኾ سيدي ودخوخ احمد ودخوخ